በቀን ሰራተኝነት ተቀጥሮ ከሚሰራበት ቦታ የውሃ ፓምፕ የሰረቀ ግለሰብ በአምስት አመት ጽኑ ስራት ተቀጣ ረዳት ሳጅን አለም ልጅ አለም ተከሳሽ አስማማው ጌታውን ይባላል የወንጀል ድርጊቱን የፈጸመው ናቲ 13 ቀን 2015 ዓ ምት ክፍለ ከተማ ወረዳ 6 ምናየ አካባቢ በሚገኝ የግለሰብ መኖሪያ ግቢ ውስጥ ነው የመካኒሳ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ይታገሱ ተመቸ እንደተናገሩት ወይዘሮ ደመቀች ተግባሩ የተባሉ የግል ተበዳይ መኖሪያ ቤታቸውን እንዲያድስላቸው ተከሳሽ አስማማው ጌታውንን በቀን ሰራተኝነት ይቀጥሩታል ግለሰቡ ግቢ ውስጥ ለግንባታ ስራ የሚያገለግል የውሃ ፓምፕ ሰርቆ ይሰወራል የግል ተበዳይ ጉዳዩን ለፖሊስ ያመለክታሉ የደረሰውን መረጃ መነሻ በማድረግ ፖሊስ ተጠርጣሪውን ተከታትሎ በቁጥጥር ስር ሊያውለው ችሏል ስማማው ጌታውን የተባለው የግል ተበዳይ ከሆነችው ደመቀች ተግባሩ ቤት በቀን ሰራተኝነት ተቀጥሮ እየሰራ የነበረ ና እንዲሰራ ተቀጥሮ የነበረ በመሆኑ ሲሆን ይሄው ተጠርጣሪ ከግል ተበዳይ ላይ ወይም ከሚሰራበት ግቢ ውስጥ ለውሃ ማስተላለፊያ የሚውል የውሃ ፓምፕ ሰርቆ ወስዶ ተሰውሮ የግል ተበዳይ ይህን ንብረት መሰረቁን ስታረጋግጥ በጣቢያችን ቀርባ በላት የሰው ማስረጃዎች የከሳሽነት ቃሏን ሰታ ተከሳሽ የወንጀል ድርጊቱን ከፈጸመ ከሁለት ቀን በኋላ በጣቢያችን የክትትል አባሎች ተይዞ በተደረገ ምርመራ ተከሳሽ የወሰደውን ኤግዚቢት በማስመለስ እንዲሁም የወንጀል ድርጊቱን መፈጸሙን አምኖ በሰጠው ቃል የተጣራውን የምርመራ መዝገብ ለሚመለከተው አቃቤ ግልከን ክስ አስመስርተናል የተከሳሽ አስማማ ጌታውንም ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 1 ኛ ወንጀል ችሎት ተከሳሹን እያስተምራ ሌሎችን ያስጠነቅቃል በማለት በአምስት ዓመት ጽኑ ስራት እንዲቀጣ ወስኖበታል ተመሳሳይ ወንጀሎችን አስቀድሞ ለመከላከል ና ወንጀሎች ከተፈጸሙ በኋላ ወንጀል ፈጻሚዎች በህግ አግባብ ተጠያቂ እንዲሆኑ ህብረተሰቡ ከጸት አካላት ጎን በመሆን እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል እንደሚገባ መርማሪው አሳስበዋል በሚሰሩበት ቦታ ላይ ጥብቅ ክትትልና ቁጥጥር አድርጎ ስራቸውን እስከሚጨርሱና የጀመሩትን ስራ አጠናቀው እስከሚሄዱ ድረስ ክትትልና በእያንዳንዱ ሁኔታ ላይ እንቅስቃሴያቸውን ማየት ተገቢ ነው ብያ ምናለሁ ይህንን ማድረግ ሲችል ህብረተሰቡ ሊፈጸም የሚችል ወንጀልን ቀድሞ መከላከል አለበት አንዳንድ ጊዜ ደግሞ እንደዚህ ወንጀሎችም ከተፈጸሙ በኋላ ላይገኝ ይችላል ብሎ ተስፋዊ መቁረጥና ጉዳዩን ወደ ህግም ያለማሳወቅ ሁኔታዎች አሉ ይህም ተገቢ አይደለም ወንጀሎች ቶሎ በማሳወቅ ወንጀል ፈጻሚ ወይም ተጠርጣሪው አካል ርቆ ሳይድ የወሰደውም ንብረት ሳይርቅ እንደዚህ ተይዞ ህጋዊ የሆነ ውሳኔ የሚያግኝቶ ንብረቱም ለግል ተበዳዮች የሚመለስበት የህግ አግባብ ስላለ ይህንን ቢያደርግ